በድሮ ጊዜ አንድ ደሃ ገበሬ ነበር ለኑሮ የሚሆነውን ገቢ የሚያገኘው በየቀኑ እየሰራ ስለሆነ አንድ ቀን ታሞ ከስራው ከቀረ ምንም አይነት ገንዘብ እንደማይኖረው ያውቅ ነበር እንደዚያም ሆኖ ግን በኑሮ በጣም ደስተኛ ነበር ነገር ግን የልጁ ጉዳይ ሁሉም በጣም ያሳስበው ነበር ከለታት አንድ ቀን ይህ ገበሬ በአንድ ያትክልት ስፍራ ውስጥ እየተዘዋወረ ሳለ ያለማቋረጥ የሚጮህ የውሻ ድምጽ ይሰማል በፍጥነትም የውሻውን ድምጽ ወደ ሰማበት አቅጣጫ ሄደ እዚያ ሲደርስም አንድ ህፃን ልጅ የኩሬ ውሃ ውስጥ እየዘመጠ ተመለከተ ልጁ በፍርሃት በጣም ይጮሃል ገበሬው ልጁን ከውሃ ውስጥ በማውጣት ህይወቱን አተረፈለት ልጁም ወደ ቤቱ በሰላም ተመለሰ በቀጣዩ ቀን አንድ ሰው ዘመናዊ መኪና እየነዳ ወደ ገበሬው ቤት መጣ ገበሬው የሀብታሙን ሰውዬ መተናነስ ሲመለከት በጣም ተገረመ ከዚያም ሰውየው ትላንት ከውሃ ውስጥ ያወጣው ልጅ አባት መሆኑን ተረዳ ሀብታሙ ሰውም ለገበሬው እኔ ያንተ ውለታ አለብኝ ከኔ የምትፈልገውን ነገር ሁሉ ጠይቀኝ ልሰጥህ ዝግጁ ነኝ አለው ገበሬውም እኔ ሁሉንም ነገር ያደረግኩት ለአላህ ስል ነው ያንተ ልጅ ማለት የኔ ልጅ ማለት ነው በማለት መለሰለት ሀብታሙ ሰውም መልካም ልጅን እንደ ልጅህ የምታየው ከሆነ እኔ ደግሞ ያንተ ልጅ እንደ አባት ሆኜ የሚያስፈልገውን የትምህርት ወጪ በመሸፈን ትልቅ ልጅ ሆኖ ለሀገሩና ለቤተሰቡ የሚጠቅም ሰው እስከሚሆን ድረስ የሚያስፈልገውን ነገር እንዳደርግለት ፍቀድልኝ አለው ገበሬው አባትም በዚህ በጣም ተደሰተ በስተመጨረሻም ልጁ ጥሩ የሆነ ትምህርት ቤት ገብቶ ተማረ እንዳሰቡትም ጎበዝ ዶክተር ለመሆን በቃ ከለታት አንድ ቀን የሀብታሙ ሰው ልጅ በከባዱ ህመም ታመመ የገበሬው ልጅም በአላህ ፍቃድ አክሞት ከህመሙ እንዲድን አደረገው ሀብታሙ ሰውም ሊሞት የነበረ ልጁን አክሞ ስላዳነለት በጣም በመደሰት የሀብቱን ግማሽ ሊያወርሰው ፈለገ ነገር ግን ወጣቱ ዶክተር አሻፈረኝ አለ እንዲህም አለው መልካም ነገርን ስትሰራ በምላሹ ምስጋናን አትጠብቅ ከታላቁ ጌታ አላህ የምታገኘው ምንዳ ይበቃሃል በማለት አባቴ አስተምሮኛል